በሰባት በሮቿ በየቀኑ አዳዲስ እንግዳ እየተቀበለች የምታስተናግደው የወላይታ ሶዶ ከተማ በእድገት ጎዳና ላይ እየታተረች የምትገኝ ውብና ማራኪ ከተማ ነች። እንግዳ ሳትቀበል ውላ አድራ የማታቀው የወላይታ ሶዶ ከተማ ከተለያዩ አካባቢዎች ለተለያዩ ዓላማ የሚመጡትን እንግዶቿን ተቀብላ የመሸኘት ባህሏም ልዩ ነው። ከሰሞኑ ታዲያ አዳዲስ እንግዶች የሚመጡባት የወላይታ ሶዶ ከተማ ይህንን ተከትሎ አላስፈላጊ የዋጋ ጭማሪ እንዳይኖር ከዚህ ቀደም ከተማዋ የምትታወቅበትን የአብሮነትና የመተሳሰብ ልምድ አጠናክሮ ማስቀጠል እንደሚገባም የወላይታ ሶዶ ከተማ ነዋሪዎች ይገልጻሉ። ሆቴሎች ላይ፣ ምግብ ቤቶች ላይ በአንዳንድ ነገሮች ይጨምራል፣ ዋጋ ይጨምራሉ። እንግዳ በመጣ ቁጥር በበዓላት ቀን እና ያ ነገር እንዳይጨመር ባይጨመር ደግሞ የተሻለ ነው። ወላይታ ደግሞ ወላይታነቷን አብሮነቷን የምትገልጽ አገር አካባቢም ስለሆነች ከዚህ በመቀጠል ደግሞ በቀጣዩ በምንሄደው ጉዞ ላይ የክልሉ መቀመጫ እስከሆነች ድረስ በተለየ መልክ እንግዶችን የመቀበልና የማንከባከብ ስራ መኖር እንዳለባት እያሳስባል። ሰው ለራሱ እንግዲህ ስግብግብነት ካልሆነ በስተቀረ እንግዲህ በዚህን ጊዜ የዋጋ ጭማሪ ማድረጉ በራሱ ተገቢነት የለውም። እንደኔ የምለውና ተገቢነት የለውም። የሚጨምርም ካለ ደግሞ በዚህን ጊዜ መጨመርም አያስፈልግም። እንግዳን ከመቀበል አንጻር ደግሞ የሀገሪቱን ሁኔታም ታሳቢ ባደረገ ሁኔታ መጨመር የለበትም የሚል ነኝ። እኔ ባለው ነገር ላይ እንግዶችን የምንቀበልበት ጊዜ ስለሆነ ዋጋ ጭማሪ ባይደረግ ጥሩ ነው። አመት በዓልን ምክንያት በማድረግ ይህንን ደግሞ ከሌላ ቦታ ሰዎች የሚመጡበት ሁኔታዎች ስላሉ ይህንን ምክንያት በማድረግ አላስፈላጊ ዋጋ ጭማሪዎችን ለሰዎች ባያደርጉ፣ ለአካባቢና ለእንግዶች ባያደርጉ። ከጊዜ ወደ ጊዜ እየጨመረ ከመጣው የኑሮ ውድነት ጋር ተዳምሮ አላስፈላጊ የዋጋ ጭማሪ ማድረግ ተገቢ አይደለም የሚሉት የከተማዋ ነዋሪዎች በነዋሪዎቿ ላይ የሚሆን በእንግዶቿ ላይ ጫና ለመፍጠር የሚታትሩ ግለሰቦች ሀይባይ ያሻቸዋልን ባይ ናቸው። ዋጋ ጭማሪ ግን ህዝብን በማይጎዳ ያመጣጠነ ከገቢው ጋር የሚወሰን መሆን አለበት። ይህን ጉዳይ ከህዝቡ ጋር በጋራ በመከላከል ገወጥ የሆነ ዋጋ ጭማሪዎችን ለመከላከል እንችላለን። አሁን እኛ እንግዳ ተቀባዮች ነን። ለዛ የመንግስት አካል የተለያዩ ህብረተሰቡ ምንድነው እያልን ያለ ነው። አንደኛ ከዚህ ኢቨንት ጋር ተያይዞ የዋጋ ጭማሪዎች፣ የተለያዩ ነገሮች፣ የጸጥታም ችግር እንዳይኖር በጋራ እየሆንን እየተወያየን አካባቢያችንን እየጠበቅን ነው የምንገኘው። ነጋዴውም ራሱን ብቻ ሳይሆን ህዝቡንም በማየት የእኛንም አቅም በማገናዘብ የተሻለ ዋጋ ሁላችንንም ያማከለ ዋጋ አድርጎ ንግዱን ቢቀጥል እኛም ደግሞ የምንሰራውን ስራ ለሀገራችን በቃ ባለንበት በተቀመጥንበት ጥሩ ስራ በመስራት ሀገርን ማሳደግ አለብን የሚል እምነት አለኝ። በከተማዋ ከወትሮ በተለየ መልኩ አንዳች ለውጥ ሲመጣ ያለ አሳማኝ ምክንያት የቤት ኪራይ የሚጨምሩ እንዳሉ ሁሉ በተለያዩ አገልግሎቶችና በሚያቀርቧቸው እቃዎች ላይም ዋጋ በመጨመር ኪሳቸውን ለማደለብ የሚሯሯጡ ግለሰቦችንም መንግስት ቁጥጥር ማድረግ ተገቢ ነውም ብለዋል። ከኑሮ ድረገት ተያይዞ የሚጨምሩ ነገሮች ይኖራሉ። ምክንያቱም ብዙ ህዝብ የመኖር እንትኖቹ ይኖራሉ። ያን ታሳቢ በማድረግ ከቤት ኪራይ ቢጨመር ያው አሁን ከጀምሮ መጨመራቸው አይቀርም። ክልሉ ሲባል ደግሞ እቅዳቸውም ደግሞ ለመጨመርም ነው። ሌላ ሱቆችም ሌላ አልጋ ቤቶችም ያንን ታሳቢ በማድረግ ሂሳብ የመጨመርና ያን የመድረግ አዝማሚያ ይታያባቸዋል። አሁንም ለውጦች አሉና ያን ደግሞ መንግስት ጠና ገብቶ የመስራት ነገር እኛ ህብረተሰብ ደግሞ ልንተባበር ይገባል ብዬ አስባለሁ። ህዝቡም ደግሞ የሚመጡ እንግዶችን በማስተናገድ በቤት ክራይም ሆነ በማንኛውም ብዙ ጭማሪ ሳይታሰብ የአቅሙን ያጎለበተ ሳይሆን የመጠነ የህዝብን ጥቅም የመጠነ በምጣኔ ውስጥ የተመሰረተ መሆን አለበት ብዬ አስባለሁ። በከተማዋ በተለያዩ እቃዎች ላይም ይሁን በአገልግሎቶቻቸው ላይ እንዳሻቸው አላስፈላጊ የዋጋ ጭማሪ የሚያደርጉት ግለሰቦች ተግባር አድሮ በዋለ ቁጥር በነዋሪዎቿ ላይም ይሁን በከተማዋ ላይ የሚያሳድረው ተጽዕኖ የጎላ በመሆኑ ህብረተሰቡ ከሚመለከታቸው አካላት ጋር በመሆን በቅንጅት እነዚህ ግለሰቦችን ለመቆጣጠርና ተግባራቸውን ለማስቆም መስራት እንደሚገባ ማሳስበዋል። መጀመሪያ ከማህበረሰቡ ነው የሚጀምረው። ማህበረሰቡ ነው ጥቆማ በማድረግ በመከታተል ለመንግስት ባለድርሻ አካላት እንትኖቹን በመጠቆም መተባበር አለበት። ከመንግስት ጎን መቆም አለበት። አላስፈላጊ የሆኑ የዋጋ ንረቶችን ከክራይ ቤት ጋር ተያይዞ ከምንጠቀማቸው ከቡና አንስቶ ያሉ ነገሮች አላስፈላጊ የሆኑ ነገሮች እንዳይኖሩ ቁጥጥር መደረግ አለበት ብዬ አስባለሁ።
በዓላት ሲደርሱ አሊያም ባንዳች ምክንያት ከሌላ አካባቢ እንግዳ በመጣ ቁጥር በሚያቀርቧቸው የአይነት እቃዎችም ላይ ይሁን በአገልግሎቶቻቸው ላይ የተጋነነ የዋጋ ጭማሪ በሚያደርጉ ግለሰቦች ላይ ክትትልና ቁጥጥር የማድረግ ስራው ተጠናክሮ መቀጠል ይገባልም ተብሏል።